ተናስተልን የተወደዳችሁ ተመልካቾቻችን ከአማራ ቴሌቪዥን የእንግዳ ዝግጅታችን ይዘን ቀርበናል። በዛሬው የእንግዳ ዝግጅታችን እንግዲህ አቶ አብዲ ሰይድ ነው እንግዳችን አድርገን ዘላችሁ የቀረብነው። አቶ አብዲ ሰይድ የባህር ዳር ከተማ ነዋሪ ናቸው። ከዚህ ቀደም ሁለት የፈጠራ ስራዎችን ሰርተዋል። የመጀመሪያው ሁለገብ የእርሻ ማሽን ሲሆን ሁለተኛው ስራቸው ደግሞ በማንኛውም ተንቀሳቃሽ ስልክ ገንዘብ መቆጠብና ማስተላለፍ የሚያስችል ሲስተም ነው። በዛሬው የእንግዳ ዝግጅታችን አቶ አብዲ ማናቸው? ስራቸውስ ምን ይመስላል የሚለውን ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም አቶ አብዲ፣ ጥሬን አክብረው እዚህ ድረስ ስለተገኙ ከልብ ነው የማመሰግነው። እኔም አመሰግናለሁ። መልካም፣ ወደ ዋና ጉዳይ ከመግባታችን በፊት አቶ አብዲ ማን ናቸው? አቶ አብዲ ሰይድ እባላለሁ። የምኖረው ባህር ዳር ነው። የተለያዩ የፈጠራ ስራዎችን ነው የምንሰራው። ከነዚህ ከሰራቸው የፈጠራ ስራዎች ውስጥ አጠቃላይ ፕሮሰሳቸውን ጨርሰው ያለቁትና ወደ ተጠቃሚው ለማድረስ መንገድ ላይ ያለሁባቸው ሁለገብ የእርሻ ማሽንና በማንኛውም ተንቀሳቃሽ ስልክ የትም ቦታ ሆነ ገንዘብ መቆጠብና ወደ ሶስተኛ ሰው አካውንት ማስተላለፍ የሚችል ሲስተም ናቸው። መልካም። ምናልባት እንግዲህ ወደ ፈጠራ ስራ እንዴት ነበር የገቡት? ምክንያቱ ምን ይሆን? ወደ ፈጠራ ስራ የገባሁት እንግዲህ እኔ የምሰራቸው የፈጠራ ስራዎች የተለየ ስልጠና ወይም ፕሮፌሽናል የሆንኩባቸው ነገሮች አይደሉም። ከልጅነቴ ጀምሬ ያዳበርሁት ነገሮችን በምክንያታዊነትና በጥልቀት ተመልክቶ ፊቴ ላይ ላሉ ችግሮች አካባቢያዊ መፍትሄ የማበጀት ትሬንዱ ነበረኝ እና እሱ ነገር እያደገ መጥቶ አሁን ላይ እንደዚህ አገራዊ ችግር ሊፈቱ የሚችሉ ስራዎችን ለመስራት ያስቻለኝ ይሄው ከታች ጀምሮ ይዤ የመጣሁት ነገሮችን በምክንያታዊነት የማየትና ከተለየ አንግል ተመልክቶ አካባቢያዊ የሆነ መፍትሄ የመሻት ክህሎት ነው። እንደው ከዛ በኋላስ ወደ ፈጠራ ስራው እንዴት ገቡ? የነበረውን ሂደት ሲያጫውቱ እንግዲህ በመጀመሪያ ደረጃ የሰራሁት ሁለገብ የእርሻ ማሽኑን ነውና ይህን ሁለገብ የእርሻ ማሽን ለመስራት ያነሳሳኝ በአካባቢ ያለ አርሶ አደር ለረጅም ዘመን ሲያርስበት የኖረ ማረሻ አለ። ይህንን ማረሻ በተወሰነ ደረጃ ማሻሻልና እንደ አንድ ዜጋ የራሴን አበርክቶ ለማበርከት ከመፈለግ ጽኑ ፍላጎት የመነጨ ነው። ይህንንም መሰረት በማድረግ እንግዲህ ማረሻውን የእኛን ሀገር ማረሻ ነው መነሻ አድርጌ ያየ የነበረው። ስለዚህ ይህንኑ ተከትሎ ማረሻው እንዴት ማስተካከል ይችላል፣ ከአርሶ አደሩ አቅም፣ እውቀት እና የስራ ባህል አንጻር፣ የስነ ምህዳር አቀማመጥ አንጻር ማረሻውን እንዴት ልቀይረው የሚል ሀሳብ አመጣው። ስለዚህ በዋናነት ማረሻውን ለመቀየር ሳስብ በነዳጅ የሚሰሩ ሞተሮችን ተጠቅሞ በጭራሽ የማይታሰብ ነበር። ምናልባት ይህን ማረሻ ሳስበውና ስሰራው ትንሽ ቆየት ብሏል መነሻ ሀሳቡ የተጠነሰሰውና በዛ ሰዓት በጭራሽ የማይታሰብ ነበር። ስለዚህ ማኑዋል ሊሰራ የሚችል የአሁኑን ማረሻ መሰረት ያደረገ ለረጅም ዘመን አርሶ አደሩ ይዞት የኖረውን የአስተራረስ ስልት የተከተለ ማድረግ ነበር ፍላጎቴና ከአሁን በፊት የተሻሻሉ ብዙ ማረሻዎችም ነበሩና እነዛ ማረሻዎች በአርሶ አደሩ ዘንድ ወደ ተግባር አልገቡም። ምክንያት ነበራቸው። ምክንያታቸው ምንድን ነው? ይሻሻል የነበረው የዲዛይን ማሻሻያ ብቻ እንጂ ተጨማሪ ጉልበት ቴክኒካዊ በሆነ መንገድ አምጥቶ የአርሶ አደሩን ፍላጎት ከፍ ሊያደርግ የሚችል የፈጠራ ስራ አልቀረበም ነበርና ይህንኑ መነሻ በማድረግ እየተጠቀምበት ያለውን የሰውና የከብት ጉልበት ላይ ተጨማሪ ጉልበት የሚጨምር ቴክኒካል የሆነ ነገር አምጥቶ ማሻሻል በሚል ሀሳብ ነው እንግዲህ ይህን መረሻ ልሰራ የቻልኩት። የመጀመሪያው ስራ ይሄው ሆኖ ይሄው የሁለገብ የእርሻ ማሽን መሬት በማረስ ብቻ አይደለም፣ ሌሎች ሶስት ተግባሮችንም ይከውናል። ይህን ማረሻ ወደ ተግባር ለማስገባት የተለያዩ ጥረቶች ተደርገዋል፣ እስካሁንም እየተደረጉ ነው። በእርግጥ በማስ ደረጃ ተመርቶ እስካሁን ድረስ ወደ ተጠቃሚው መድረስ አልቻለም። እሱ ያው በቅርቡ ይቀረፋል የሚል ጥሩ ተስፋ አለ። ሁለተኛ የፈጠራ ስራ ማንኛውም ሰው በፈለገው ሰዓት በቀን 24 ሰዓት በሳምንት 7 ቀን በአመት 365 ቀን
ባንክ ቤት ሳይሄድ ገንዘብ ሊያስቀምጥ የሚችልበት በዋናነት ገንዘብ ሊቆጥብበት የሚችል ሲስተም ነው። በአሁኑ ሰዓት ሀገራችን ውስጥ ያሉ ሁሉም ባንኮች የሞባይል ባንኪንግ አገልግሎት የሚሰጡ ቢሆንም አንዳቸውም እንኳ ቢሆኑ ሰዎች ባንክ ቤት ድረስ ሳይሄዱ ገንዘብ ሊያስቀምጡ የሚችሉበት ሲስተም የላቸው። አሁን ያለው ምንድነው? አንተ በአካል ሄደህ ባንክ ቤት ገንዘብህን ታስቀምጣለህ። ያስቀመጥከውን ገንዘብ ግን በሞባይል ባንኪንግ ወደ ሶስተኛው ሰው ታስተላልፈዋለህ፣ ዕቃ ትገዛበታለህ፣ የተለያዩ ክፍያዎችን ትከፍልበታለህ። ግን ሂደህ ያስቀመጥከው ነው። የዚህ ሪቨርሱ በሞባይል ባንኪንግ እኛ ሀገር ላይ እየተሰጠ አይደለም። ስለዚህ ይሄንን ጉድለት በባንኮች ሞባይል ባንኪንግ ላይ ያለ ጉድለት ሊሞላ የሚችል በማንኛውም ሰዓት በማንኛውም ቦታ ሆነ ሩቅ የገጠር አካባቢም ሆነ የትም አካባቢ ሆነ ባንክ ቤት መሄድ ሳያስፈልግህ ከብር 10 ጀምሮ የተለያዩ የብር መጠኖችን አካውንት ውስጥ ሊያስገባ የሚችል ሲስተም ነው። ስለ ሁለተኛው ሲስተም በተለይ ደግሞ እንዴት ነው አሁን ይህን ነገር ተግባራዊነቱን ሲሄዳችሁበት ርቀት ምን ይመስላል? ይህን ሲስተም ስንሰራው በስራ ላይ ያሉ የተለያዩ ሲስተሞችን በማቀናጀትና ለሌላ አገልግሎት እየዋሉ እየተጠቀምንባቸው ያሉ ሲስተሞችን በማቀናጀት አሁን እንዳልኩት ገንዘብ የምትቆጥብበት የትም ቦታ ሆነ ገንዘብ የምትቆጥብበትን ወደምትቆጥብበት ሲስተም ማምጣት ነው እንጂ ሶፍትዌር አይደለም የሚሰራው። የተለያዩ ሰርቪሶች አሉ። እነዛን ሰርቪሶች በማስተሳሰር የትም ቦታ ሆነ ገንዘብ የምትቆጥብበት ሲስተምን እውን ማድረግና የቁጠባን ባህላችን ለማድረግ እንዲያግዝ ታስቦ የተሰራ ነው። ሂደቱም አተገባበሩም የባንኮች ሞባይል ባንኪንግ ዳታቤዝ አለ፣ አሁን እየተጠቀሙበት ያለ ማለት ነው። ከዚህ ዋና ዳታቤዛቸው ጋር ደግሞ ከተለያዩ ቅርንጫፎች ጋር የሚገናኙባቸው የራሳቸው ኔትወርክ አለ። ሶስተኛው ደግሞ ዜጎች አሁን በቴሌ መረጃ መሰረት ከ50 ሚሊዮን ብር ወደ 50 ሚሊዮን ስልክ ተንቀሳቃሽ ስልክ የሚጠጋ ደንበኛ አለ። ይሄንን ደንበኛ ይሄንን ሰው ልክ ከባንኩ ዳታቤዝ እና ከባንኩ ኔትወርክ ጋር በማገናኘት የትም ቦታ ሆኖ ገንዘብ በቴሌ ዩኤስኤስዲ ሲስተም ለምሳሌ አሁን 804 ኮከብ 804 መሰላል አርገን ስንጫን የቴሌ ዩኤስኤስዲ ሲስተም ያለንን ገንዘብ እንደሚነግረን ሁሉ ይሄንኑ ሲስተም በመጠቀም ወደ ባንኮች ዳታቤዝ ለባንኮች የተሰጠውን ኮድ በማስቀደም ባንኮች የሚያሳትሙት የቁጠባ ካርድ ይኖራል። እዚህ ጋር ከነዚህ ከሶስት ካያዝ ናቸው፣ ከቴሌ ሰርቪስ፣ ከባንኮች ከዳታቤዝ እና ከደንበኞች ወይም የባንክ ደንበኞች ተንቀሳቃሽ ስልክ ጋር። አራተኛ ደረጃ የምናስቀምጠው በተለያየ የብር መጠን የሚታተሙ ስውር የቁጠባ ካርዶች ይኖሩናል። ልክ አሁን ቴሌ እያተመ ለአየር ሰዓት እንደሚያውለው አይነት ካርድ አገልግሎቱን መስጠት የፈለገ ባንክ ከአስር ብር ጀምሮ የተለያዩ ሂድን ቁጥር ያላቸውን ካርዶች አሳትሞ የቁጠባ ካርድ ብሎ አሳትሞ ልክ እንደ ቴሌ ካርድ ኤቭሪዌር ሆቴል ቤቶች ሊሆን ይችላል፣ ሱቆች ላይ ሊሆን ይችላል፣ ሎተሪ አዟሪዎች ላይ ሊሆን ይችላል፣ ሱፐርማርኬቶች ላይ ሊሆን ይችላል። ኤቭሪዌር ልክ አሁን ቴሌ የአየር ሰዓት ካርዱን እንደሚበት ነው። የቁጠባ ካርዶችም በዚሁ መልኩ ይሰራጫሉ። አንድ ሰው ደንበኛ የዚህ አገልግሎት ተጠቃሚ መሆን ከፈለገ ቴሌ ጋር ሂዶ ማነው ባንኮች ጋር ሂዶ ባንክ የትኛውም ቅርንጫፍ ጋር ይሄድና ፕሮፋይሉን ያስመዘግባል፣ ስልክ ቁጥሩን ያስመዘግባል። ይህ ያስመዘገበው ስልክ ቁጥርና ፕሮፋይል ወደ ዋናው ሞባይል ባንኪንግ ዳታቤዝ ውስጥ ፊድ ይደረጋል። ቀደም ብዬ ያልኩት የሞባይል ባንኪንግ የሞባይል ካርድ ስውር ካርድ ደግሞ ስውር ቁጥሩ እና ያ ቁጥር የያዘው የብር መጠንም በሞባይል ባንኪንግ ዳታቤዝ ውስጥ አንድ ላይ ሴቭ ይደረጋሉ። ይህ ከሆነ በኋላ የደንበኛው ስልክና የሞባይል ዳታቤዙ አንድ ላይ ይገናኛሉ። እዚህ ጋር ዳታቤዙ ምን ይዟል? የሰውየውን ፕሮፋይል ይዟል፣ ስልክ ቁጥሩን ይዟል። ሌላ ዳታቤዙ ምን ይዟል? የተለያዩ መጠን ያላቸውን ስውር ቁጥሮች እና የያዙትን የብር መጠን ይዟል። ስለዚህ የባንኩ ኮድ ኮከብ 123 ኮከብ ቢሆንና የ10 ብር የ15 የ50 ብር ካርድ ገዝተ ብትፍቅ እና መሰላል ተጭነ ዲያል ብታደርገው የባንኩ ሰርቨር ቀድሞ ያ ቁጥር የምን ያህል ብር ቁጥር ካርድ እንደሆነ ያውቋል። ያን ያንተን ፕሮፋይል ይዟል፣ ማን እንደላከው ያውቃል። ወዲያውኑ አቶ ከሌ አሁን ይህን ያህል ብር ቆጥበሃል፣ አጠቃላይ የተቀማጭ ገንዘብህ ይህን ያህል ሆኖልሃል እያለ ኮንፎርሜሽን በመላክ
ተግባራዊ የምታደርገው ነው ማለት ነው። ስለዚህ በተለይ እኛ ሀገር ላይ አብዛኛው ተንቀሳቃሽ ስልክ ያዘው ሰው ልክ የሀገሪቱ አብዛኛው ህዝብ የአነስተኛና መካከለኛ ገቢ ያለው ከመሆኑ አንፃር እነዚህ አነስተኛ ገንዘቦች በዚህ መልኩ ከዜጎች ወደ ባንክ አካውንት እንዲገቡ በማድረግ በአገር ኢኮኖሚ ላይ ከፍተኛ የሆነ ለኢንቨስትመንት የሚያግዝ አቅም መገንባትና ይሄንንም ደግሞ በቀላሉ የምታገኘው የትም ቦታ የምታደርገው ስለሆነ በሚገነባው የቁጠባ ባህል የሀገርን ቁጠባ ባህል መገንባት ለሚያስችል ነው። ይሄ ብቻ አይደለም። አሁን አንተ ወደ አንድ ሶስተኛ ወገን ትራንስፈር ማድረግ ብትፈልግ አካውንት ውስጥ ገንዘብ ከሌለ ትራንስፈር ማድረግ አትችልም። አሁን ግን ካርዱን ገዝተህ የምትፈልገውን ያልባድ ካርድ ገዝተህ ወደ ሶስተኛ ወገን ትራንስፈር ታደርገዋለህ። ይሄም ብቻ አይደለም። አሁን በአሁኑ ሰዓት ጠቅላይ ሚኒስትራችን ገበታ ለሀገር የሚል ሰፊ እና አሻጋሪ የሆነ ፕሮጀክት ቀርጸው ከህዝብ ገንዘብ እየተሰበሰበ ነው። ገንዘቡ የሚሰበሰብበት መንገድ ግን ቴሌ ለአየር ሰዓት የበተነው ገንዘብ ነው። ማንም ደንበኛ 333 ላይ የሚፈልገውን የብር መጠን በመላክ ሰፖርት እያደረገ ነው። ይህ ትልቅ አገራዊ አጀንዳ ግን እየተካሄደ ያለበት ሲስተም የቴሌን ካርድ ወደ ገንዘብ መቀየር አይቻልም። በመሰረቱ ያ አገልግሎት የተሰጠው ለአየር ሰዓት የሚውል ገንዘብ ነው። ግን ከፕሮጀክቶች ስፋትና ከፕሮጀክቶች አገራዊ ጠቀሜታ አንጻር ተሻግረህም ቢሆን ግን ይህንን እየተጠቀምክበት ነው። እንደ ገንዘብን ተክተው ሊሰሩ የሚችሉ ካርዶችን ብሔራዊ ባንክ እውቅና ሰጧቸው የህግ አግባብ ባለው መልኩ ተፈቅደው የወጡ ሲሆን ነው የምችለው። ስለዚህ አሁን እንደዚህ አይነት ካርዶች ቢኖሩ እንደነዚህ አይነት ትልልቅ አገራዊ አጀንዳዎችን ከማህበረሰቡ ገንዘብ በቀላሉ አሰባስበ አንድ ትልቅ ፕሮጀክት ልሰራበት የምችልን ነገር በቀላሉ ልታሰባስብበት የምችልበት ሲስተም ነው። ሲሆን ደሳይልም ፊደል አስተማሪ ፊደል አስተማሪ ይህንን ፕሮጀክት ለተለያዩ ባንኮች አቅርቤዋለሁ ሀሳቡን። መጀመሪያ ይሄ ፕሮጀክት በኢትዮጵያ አእምሯዊ ንብረት ፓተንት ያለውና በማንኛውም ተንቀሳቃሽ ስልክ ገንዘብ መቆጠብ የሚያስችል ሲስተም ለእኔ የተሰጠ መብት ነው። ስለዚህ ይሄንም መብት በመያዝ ፕላስ አሁን ሞባይል ባንኪንግ እየሰጡ ያሉ ሁሉም ማለት ይቻላል ባንኮች እዛ አገልግሎታቸው ላይ ይሄንኑ ተጨማሪ በማድረግ ይሄንኑ አገልግሎት እንዲሰጡ የተለያዩ ባንኮችን አናግሬያለሁ። ብዙ ሰዎች የተለያየ ምላሽ ቢሰጡም የተወሰኑት ግን አንደኛው በጣም ኢንተረስቲንግ ነው፣ የግል ባንክ ነው ኢንተረስቲንግ ነው። ምንድነው ካርድ አሳተሙና ማሰራጮቹን አንተ ያዝልን፣ ቴክኒኩ ያው ይገባቸዋል እነሱ ቅርብ ነው ያው ያውቁታል። እሱ ይሄንን እኛ እንሰራለን በዚህ በኩል በዚህ የምንስማማ ከሆነ እንሄድበታለን አሉ። ይህን ደግሞ ካርዱን አሳትመ ለማሰራጨት የሚያስችል ደግሞ ኢኮኖሚ አቅም፣ ትልቅ ኢኮኖሚ አቅም ያስፈልጋል። ከሌሎቹ ጋር ተቀናይተ ለመስራት የተለያዩ ሰዎችን አናግሬያለሁ። ግን እኛ ሀገር ላይ ቫሊዩ አድ አድርገህ ገንዘብ ማግኘት አልተለመደም፣ ወይንም አድካሚ ነው ተብሎ ነው እየታሰበ ያለው። ለምን? በቀላሉ ብር የሚገኝበት ሲስተም ሀገራችን ላይ ስላለ ማለት ነው። በዚህ ምክንያት አንደኛው ባንክ እንትን አላለም። ሁለተኛው ባንክ አባይ ባንክ ነው። ጉዳዩን ሀሳቡን ተቀብሎት ፕሮጀክት ጥናቱ የአዋጭነት ጥናቱ ይጠና እና የአዋጭነት ጥናቱን አጠን እንሄድበታለን አሉ። እኔ ከባንኮች ባለሙያዎች ጋር በመተባበር ዲቴል ጥናቱን አጠና ነው። አዋጭነቱ ተረጋገጠና ይሄ የሆነው ከአራት ዓመት በፊት ነው። ወደ ቦርድ ቀረበ ሀሳቡ ጥናቱ የጥናቱ ውጤት። በወቅቱ የቦርዱ ሊቀመንበር የነበሩት ወይም የቦርዱ ኃላፊ የነበሩት ሰዎች ይህ ትልቅ ፕሮጀክት ነው፣ ይህንን ፕሮጀክት እኛ ብንጀምር ምናልባት ሊመጣ የሚችለውንም የከስተመር ሁኔታ እና ገበያውንም ከመሸፈን አንጻር ክፍተት ይፈጠርብንና በእኛ ባንክ ላይ አሉታዊ ተጽዕኖ ያመጣል፣ ሌሎች ሲጀምሩት ግን ተከትለን እንገባለን፣ እስከዛ ይቆይ በሚል ውሳኔ ነው
የቆየው በዚህ ደረጃ ነው። ከባንኮች ጋር የነበረው ሁኔታ ያለው ተግባራዊነቱ የመጀመሪያውን ድርሻ የሚወስድ ባንክ ይምጣና ከዛ በኋላ ነው የምንቀጥል ነው የሚል እነሱ እንደዛ ነው ያደረጉት። ማለት የቆዩ ባንኮች አሉ፣ አሁነታቸው ነው ለነገሩ። እነሱ በዛን ሰዓት አዲስ ባንክ ነበሩ፣ ሌሎች አቅም በተለያየ እንትንም ብዙ አቅም የፈጠሩ ብዙ እንትን ያላቸው ስኪል ያላቸው በባንኩ አለም ነበሩና ቀጥለን እኛ ይሄ ምጥናቱ ጥሩ ነው፣ ቀጥለን በቀላሉ ወደዛ እንገባለን የሚል ሀሳብ ነው የቀረበው። በዛ ሁኔታ ነው ምናልባት ከዛ በኋላ ስንዱ አሁን ላይ ወደዛ የሚሄድ ነገር የመጠየቁ ነገር አልነበረም። እኛ ሀገር ላይ ወደ 50 ሚሊዮን የሚገመት የተንቀሳቃሽ ስልክ ተጠቃሚ አለ። ይህ ሰው በማንኛውም ስልክ ነው፣ ይሄ በስማርትፎን ብቻ አይደለም፣ በማንኛውም ስልክ የትኛውም የገጠር ቦታ ሆነ ነው ልትጠቀምበት የምችል። የካርድ ስርጭትህን ባሰፋው መጠን ተጠቃሚዎችህንም በዛው ልክ ነው የምታመጣው። ና እሰብ፣ እኛ ሀገር 50 ሚሊዮን የሚደርስ የቴሌ ተንቀሳቃሽ ስልክ ደንበኛ ካለ ከዛ ውስጥ 20 ሚሊዮኑ የዚህ አገልግሎት ተጠቃሚ እንዲሆን በማድረግ ለምን ከ10 ብር ጀምሮ ስለሚቆጥብ እታች ያሉ ህጻናት ሁሉ ሊሳተፉበት የሚችል ስለሚሆን ማለት ነው። 20 ሚሊዮን ሰው ከስተመር ቢኖርህ እና እያንዳንዱ ሰው በአቬሪጅ 20 ብር በቀን ይቆጥባል ብለህ ብታስብ በየቀኑ 400 ሚሊዮን ብር ነው ወደ ባንክ የምታስገባው። ይህ ደግሞ ኢንቨስትመንትን ከማበረታታት አንጻር፣ ትልልቅ ሀገራዊ ፕሮጀክቶችን ከመስራት አንጻር ለሀገራችን ትልቅ እምርታ ያለው ነገር ነው። በመሰረቱ አንድ ሀገር የትኛውም አይነት ሪሶርስ ናቹራል ሪሶርስ ከሚኖረው ይልቅ ነዳጅ ሊሆን ይችላል፣ ወርቅ አልማዝ ሊሆን ይችላል፣ እሱ ከሚኖረው ይልቅ ቆጣቢ ማህበረሰብ የፈጠረ ሀገር ከዚህ ሁሉ ሀብት በላይ ትልቅ ሀብት ጋራንቲ ይሆናል ማለት ነው። ለምንድን ነው ሪሶርስ የሚያልቅ ነገር ማህበረሰብ ላይ ግን ባህል ያረከው ነገር ሀገር እስካለ ድረስ አብሮ የሚቀጥልና የማይናወጥ ትልቅ የገቢ ምንጭ ነው። ይሄ ነገር ደግሞ እንዴት ነው የቆጣቢ ማህበረሰብ የሚፈጥር ብለን ስናይ የትም ቦታ በማንኛውም ሰዓት ማድረግ ስለሚቻል፣ ገንዘብ መቆጠብ ስለሚቻል፣ የትኛውንም ያህል የብር መጠን ስለሚቻል ማንም ሰው ደጋግሞ ያደርገዋል። ደጋግመ ያደረግከው ነገር ደግሞ የሰው ተፈጥሮ ለደጋገመው ነገር ሱስ ውስጥ ነው የሚወድቀው። ስለዚህ የተወሰነ ቀን ከደጋገምከው በኋላ ያንን ነገር የማድረግ ፍላጎት ከውስጥ ይመጣል። ያ መጣ ማለት ባህል አደረግከው ማለት ነው ቁጠባን። ስለዚህ ይሄን ሲስተም እንደ ግለሰብ እንደ ባንክ ብቻ አይደለም መታየት ያለበት፣ እንደ ሀገር እንደ መንግስት ይሄንን ነገር ወደ ገበያ የማስገባት ወደ ስራ የማስገባት ከኔ እንትን ወርዷል። እኔ ሀሳቡን መሬት ላይ አውርጄ ያለውን ችግር ተመልክቼ በዚህ መልኩ ይሄን ችግር መፍታት ይቻላል ብዬ የኢትዮጵያ ምራዊ ንብረት አስመዝግበህ እዛ ውስጥ ተግባራዊነቱ በስንት ውጣ ውረድ ነው የምትፈተሸው፣ በባለሙያ እንዴት ነው ተግባራዊ የሚሆነው? ያንን በትክክል አሳይተህ መሆን እንደሚቻል ሲታመንበት ነው የባለቤትነት መብት የሚሰጥህ። ልክ ይህንን እንደሰራሁት ጉዳዩ ከኔ እጅ መውጣት ነበረበት። እኛ ሀገር ላይ ግን የነበረው ትሬንድ እስካሁን ድረስ ይህ አይደለም። ይህንን ነገር አይቶ ይህ ነገር ለሀገር ካለው ጥቅም አንጻር ይሄ ነገር እንደውም በኢትዮጵያ ምራዊ ህግ እኔ አሁን ባለቤት ነኝ አይቻልም ብዬ ብል አልችልም። አገር የሚጠቅም ነው ብሎ መንግስት እስካመነ ድረስ ለእኔ የሚሰጠኝን ክፍያ ከፍሎ ግን መንግስት ለተጠቃሚ ወይም ለሀገር ጥቅም ያውለዋል ማለት። ባንኮች እስካሁን ካላቸው ደንበኛ በላይ ይህን ሰርቪስ ቢጀምሩ እውነቴን ነው እስካሁን የያዙትን ያህል ደንበኛ በአጭር ጊዜ ውስጥ ማስያዝ ይችላል። ለምን እያንዳንዱ ሞባይል ስልክ ያለው ሰው የዚህ አገልግሎት ተጠቃሚ ይሆናል። መገድ አትገደድም። ዛሬ ባታስገባ ነገ ባታስገባ ከነገ ወዲያ ታስገባለህ። እንዲህ እያልክ በቀላሉ የምታስቀምጠው ገንዘብ ደግሞ ምንድር እያደረገ ይሄዳል? አንተን የዓላማ ሰው ያደርጋል። ነገን አሻግረህ የምታይ ሰው ያደርጋል። ነገን አሻግረህ የምታይ ከሆነ ደግሞ ኃላፊነት ትወስዳለህ፣ ራስህን ሴፍ ታደርጋለህ። ይሄ ሰፊ ሀገራዊ ጠቀሜታ ስላለው ለእኔ መጥቶ የሌለበት መንግስት ትኩረት ሰጥቶ ስራ ላይ ሊያስገባው የሚችል አስፈላጊ ከሆነ ድጋፍ አድርጎ ቢሆን መሆን አለበት ብዬ ነው የማስበው። ሰው ከተሰማራ ሁለቱንም ስራዎች እያነጻጸሩ እንዲነግሩ የሚፈልገው ነገር ምን አይነት ነገሮች ተግዳሮቶች ይገጥሙታል ተብሎ ማሰብ ይቻላል? ሁለገብ የእርሻ ማሽኑ ቴክኒካሊ ጉልበት ነው የተጨመረለት።
ማረስ የሚያስችለው አሁን ስካውን ድረስ የምናርሰው በበሬ ነው፣ በበሬ ብቻ ነው የምናርሰው። ነገር ግን ቴክኒካሊ በተገኘ ጉልበት፣ ቴክኒካሊ በተፈጠረ ጉልበት አርሶ አደሩንና በሬውን የሚያግዝ ጉልበት ማመንጨት ስለተቻለ በአህያም በፈረስም በበቅሎም በግመልም ልታርስ የሚያስችል ነው ማለት ነው። ለምን በሬ ከሁሉም በላይ ሞር ጉልበት አለው። ለዛ ነው በሬ ወሳኝ ሆኖ እንትን የሚለው። ግን አሁን እዚህ ጋር ግን ሰውና በሬን የሚያግዝ ቴክኒካሊ የተፈጠረ ፓወር ተገኝቷል፣ ጉልበት ተገኝቷል። እሱም ጉልበት ተጠቅመህ ዝቅ ባሉትም ቅድም በጠቀስኳቸው የቤት እንስሳዎች ልታርስ ያስችልሃል። ይህ ማለት በራሱ ቀላል አይደለም። ለምሳሌ ስናይ በእኛ በ1880ዎቹ መጀመሪያ አካባቢ ከፍተኛ ረሃብ ተነስቷል፣ ክፉ ቀን የሚባል እሱ ረሃብ የተነሳው አባ ደስታ የሚባል በሽታ ለመጀመሪያ ጊዜ ገብቶ ሀገራችን ውስጥ የነበሩ የቀንድ ከብቶችን ስለፈጀና ከበሬ ውጭ የማረሻ አማራጭ ስላልነበረን ማረስ ስላልቻልን የተከሰተ ትልቅ ችግር ነው። ስለዚህ ይሄ በዚህ መልኩ ይህን አማራጭ ማምጣቱ ማረሻው አንድ ትልቅ ነገር ነው። ሌላው በተጨማሪ ጉልበት ለምሳሌ በአንድ ከብት ማረስ ይችላል። ማረሻዎች እስከ ሶስት ይሆናሉ። እስከ ሶስት ድረስ ታደርጋቸዋል። ለምንድን ነው? መሬት እርሻ ስታርስ የተለያየ አይነት ኮንዲሽናል አለው። ማለት የመጀመሪያ እርሻ ሲሆን ይጠብቃል። ሁለተኛ፣ ሶስተኛ እስከ ሰባት እስከ ስድስት ጊዜ ድረስ አርሶ አደረጉ ደጋግሞ አለስልሶ ነው። ስለዚህ እንደ ሁኔታው እያየህ ማረሻዎችን እየጨመርክ የከብቱን የተገኘውን ጉልበት የሰውን ጉልበት እያመዛዘን የምትቀንስና የምጨምርላቸው ነገሮች ናቸው። ስለዚህ በአንድ ጊዜ ሰፊ መሬት ማረስ ያስችላል ማለት ነው። ሌላው ተጨማሪ ጉልበት የተገኘው ምንድን ነው? ከብቱ የሚጎትተው ቤሪንግ ላይ ያሉ ሁለት ጎማዎች ነው የተቀመጠው። እነዚህ ሁለት ጎማዎች በከብት ተጎትተው የሚገኘውን ዙር አባዝተህ መሀል ላይ ባለ ጊር ቦክስ ዙሩን አባዝተህ መሬቱን ድሪል እንዲያደርግ ማረሻ ለማረሻው በማቀበል ነው እና ማረሻው መሬት የሚያርሰው አሁን እኛ የምንጠቀምበት ማረሻ እንዳለ ተጭኖ ነው። ይህ ማለት እያንዳንዱ ነገር የተነባበረ ሌየር ነው። ቅንጣት የተባበረን አሁን መሬት እንደዛ አይነት ቅንጣት ነው። ብረት እንደዛ አይነት ቅንጣቶች ናቸው። እንጨት እንደዛ አይነት ቅንጣት ነው። የተነባበሩና የታመቁ ነገሮች ናቸው አንድ ነገር ወፍራም የሚያደርጉት። ስለዚህ መሬት የተነባበረ ነገር ስለሆነ ጥርሱ ላይ እየዞረ ያለው ማረሻ ከፊቱ ላይ እንደ ድሪለር አይነት ጥርስ አለው። መሬቱን እየተሽከረከረ ሌየሮችን ከላይ ከላይ እያነሳ በቀላሉ ፔኔትሬት አድርጎ እንዲገባ። የዚህ ምሳሌ ልስጥ። ጣውላ ቤት ደህይተህ ተሆነ ጣውላ ድሪል የሚያደርጉባት ማኗል ያለች ከእነሱ ላይ ያንን ተቀብለ በእጅህ ጣውላውን እንዲህ ልትቀድ የፈለገ ያህል ጉልበት ብትጭነው አትቀደውም። ኮይራስ ግን በትንሽ ጉልበት ድሪል ማድረግ ቢጀምር ያንን ጣውላ ሰርስሮ ሲገባ ታያል። ይሄ ምንድን ነው? ጣውላው የተሰራበትን የተደራረበ ሌየር ከድሪለሩ ጫፍ ላይ ያሉት ጥርሶች በቀላሉ እያነሱት ፔኔትሬት አድርገው ስለሚገቡ ነው። በዚህ መልኩ የተጨመረ ጉልበት ስላለው ነው እንግዲህ ሁለገብ የእርሻ ማሽኑ ከተለያየ ከብትም እስከ ሶስትም እንዳስፈላጊነቱ ልታስ የሚያስችለው። እንግዲህ ይህንን ዙር አግኝተናል። ዙር ካገኘ በኋላ ዘርና ማዳበሪያ በምንዘራበት ሰዓት በብተና ስዘራው አንድ ቦታ ሰፊ የሆነ ዘርና ማዳበሪያ ይወድቅብሃል። ሌላ ቦታ አርፈ ትሄድና ለማሳ የተዘጋጀ እርሻ መሬት ታባክናል። በዚህ ውስጥ የነበረን ችግር ለመፍታትና አሁን መንግስትም እየተጠቀምበት ያለው በመስመር የመዝራት ጥሩ አማራጭ ሀሳብ፣ ውጤታማ ሀሳብ፣ እሱን ተግባራዊ ሊያደርግ እንዲረዳ የተገኘውን ዙር ሲሊንደር በማስገባትና ሲሊንደሮች በሚፈለገው መጠንና ርቀት ዘርና ማዳበሪያውን እንዲያስቀምጡ በማድረግ የዘርና ማዳበሪያ ማድረግ ችለናል። ሌላው እኛ ሀገር ውስጥ 12 ሚሊዮን ሄክታር መሬት በማንጣፈፊያ እርሻ ልትጠቀምበት የምችል መሬት አለ። እና እሱ ምንድን ነው? አሁን ባለው ሁለት በሬዎች ላይ ማንጣፈፊያ ማለት ቦይ ለማውጣት ማረሻው ላይ የምጠምደው ለቦይ ማውጫ ምቹ ሆኖ የተቀመጠ ማቴሪያል ማለት ነው፣ ላሜራ ማለት ነው። ነው አርሰ ያለሰለስከውን መሬት ዝናብ በሚዘንብ ጊዜ ዝራቡ ተንጣፎ እንደሚሄድ በ20 በ20 ሳንቲሜትር ቦይ እየከፈትክለት ያ ሌላ ጊዜ ውሃ ይዞ ይኖር የነበረ መሬት በዛ እየተንጣፈፈ በ90 ሳንቲሜትር ርቀት እንደ መደብ ሰርተ እዛ ላይ ምርት አምርተ ከፍተኛ ውጤት የምታገኝበት ማለት ነው። ስለዚህ አሁን ባለው ማረሻ ላይ አንድ ማረሻሽ ስለሆነ አንድ ቢቢኤም ነው የሚጠመደው። ያ አንድ ቢቢኤም ደግሞ እያወጣ ያለው ምንድን ነው? አንድ ቦይ ነው።
አሁን ነግን ቀደም እስከ 3 ሊደርስ የሚችል ማርሻዎች ናቸው ያሉት። የማከለኛው ማርሻ ተፈታውና ዳርና ዳር ካሉ ማርሻው ላይ 2 ቢቢኤም ጠምድና ልብ በል ታርሶ የለሰለሰ መሬት ነው። ያ ታርሶ የለሰለሰ መሬት ላይ ቦይ ማውጣት ነው የቢቢኤም አገልግሎት። ስለዚህ በቀላሉ በአንድ ጊዜ 2 ቦይ አውጥተን እንድትይ ያስቻለ ነው ማለት ነው። ሌላው መጀመሪያ ዙር ስናገኝ ጎማዎችን ተጠቅመናል ዊሎችን እነሱ ስላሉ እነሱ ላይ ደግሞ ጣውላ እናደርግና ጋሪ ሆኖ ስካምስኩን ታልድረስ ከማሳ ወደ አርሶ አደሩ ቤት ካርሶ አደሩ ቤት ወደ ከተማ ለባጉዝ የሚችልበት የርሻ ማሽን ነው። ሁለ ገብ የርሻ ማሽን ይሄን ነገር ወደ ተግባር መለወጥ ተሞክሮ የፈጠራ ስራው ታይቷል በተግባር ነው። ምንድነው ይሄን ነገር ሲሰራው ቀድም እኔ እንዳልኩ በባለሙያው በባለሙያ ሳይሆን አምሮ ውስጥ ነው ጻን ማረገው ነው። ይሄን ነገር ሐሳቡን አውጥቼ ለባርዳር ፖሊቴክኒክ ካሉ ባለሙያዎች ጋር ነገር ሰራ ነው። ምንድን ነበር አላማው? ቴክኒኩ ይሄ አሁን ያወራው ቴክኒክ መሬቱን በቀላሉ ሌየሩን ብድግ ብድግ አድርጎ በቀላል ጉልበት ፔኔትሬት ማድረግ ይችላል ወይ የሚለውን የማየት ስራ ነበር የሰራ ነው። የአማራ መንግስት ባደረገልኝ ድጋፍ ባርዳር ፖሊቴክኒክ እሱን ነገር ሰራ ነው። ምድር ላይ ተሞከረ። በወቅቱ የነበሩ ከፍተኛ የመንግስት ባለስልጣኖች መጥተው ነበር አስገድረስ ነው። በጣም የሚገርም ነበር ውጤቱ። እንትን ያደረግነው ምንድነው ጎማ ስላለው እንዳይደነብር የጋሪ በቅሎ ነበር ተከራይቼ ቴስት የተደረገው በአንድ በቅሎ ማረሻው ማለት ነው። የሚገርም ውጤት ነበር ውጤቱ። አሁን ይህ ነገር እዚህ ጋር ከደረሰ በኋላ ማቴሪያል ሴሌክሽን ልብ በል መጀመሪያ ይሄን ቁረጡት እዚህ ጋር ይሄን እንደዚህ አርኩ እያልኩ እኔ ነኝ ጋይድ እያረኳቸው ይሰሩት የነበረው። እዚህ ጋር ግን ወደ ማህበረሰብ ውስጥ አመጣው ወደ አርሶ አደር ውስጥ አመጣው መጠንቀቅም ስላለብ መጥፎ ስም እንደማይዝ እንዳይዝ ማረሻው ሞር ዲቨሎፕ መደረግ አለበት። የዲዛይን ማሻሻያ ባለሙያ በደንብ ገብቶበት ባለሙያ በደንብ ሰርቶት ማቴሪያል ሴሌክሽን ቀለል ያለና ጠንካራ ምናምን ለ ሰርተ እሱን ወደ ማርኬት ልታመጣ ስታስገባው ነው ውጤታማ የምትሆነው። እዚህ ድረስ እንግዲህ እኔ ሰድጄዋለሁ። ዲቴል ጥናቱንም አብረውኝ የሰሩ ልጆች ሰርተውታል አለ። በራስ ግን ይሄንን ተቀብሎ ለአርሶ አደሩ ነው የምታቀርበው። ከፍተኛ የሆነ ፍላጎት ያለው ነው። ከፍተኛ የሆነ አቅም ይጠይቃል። ይሄ ሚኒስትር አይደለም የመንግስት ስራ ነው። ለምንድን ነው የአገሪቱ ኢኮኖሚ ተንጠልጥለው በአርሶ አደሩ 80% በላይ በሆነ አርሶ አደሩ ላይ ነው። ስለዚህ ይሄንን አርሶ አደሩ ብዙ ጊዜ የሚገርም ብዙ ሰዎች ስለ እኛ ሀገር እርሻ ሲጠየቁ ምን ይላሉ መሰለኝ፣ ምን ዋጋ አለው በበሬ ጥቅሻ ላይ ተንጠልጥለን በበሬ ጥቅሻ ስታልተላቀቅን ድረስ ግብርናችን ዋጋ የለውም ይለዋል። እኔ ይገርመኛል። በጉዳዩ ላይ በጣም ይጀበት በጥልቀት ስላየሁት ነው። የእኛን ሀገር አርሶ አደር አቅም ኑሮ አንዳንድ ትራክተር ብንሰጠው 85% የሚሆነው ህዝብ ገጠር ነው ያለ። ልብ በል እዚህ ቦታ ላይ የተበጣጠሰች መሬት ነው ያለችው። እዚህ ላይ አርሶ አደሩ የተለያየ የምርት ፍላጎት አለው። ስለዚህ ያንን ትራክተር ብትሰጠው በአንድ ቀን በሁለት ቀን እርሻውን ይጨርስና ለትራክተሩ የሚያስፈልገው ነዳጅ፣ የሰለጠነ የሰው ኃይል፣ ነዳጅ፣ ስፔር ፓርት እንዴ ላይ ብድር ነው የሚገባው ለራሱ አጥቶ ነው። እሱ አይደለም የኛን አገር ችግር የሚፈታው። ልክ ይህንን የምታመጣው አርሶ አደሩን ትልልቅ ኢንዱስትሪ ውስጥ ሰርተ እዛ ኢንዱስትሪ ውስጥ አስገባውና ሰፊ መሬት ሲኖር እዛ ሰፊ መሬት ላይ ነው መካናይዝድ የሆነ እርሻ እነ ትራክተርን የምታመጣቸው። ከዛ በፊት አርሶ አደሩን ተጨባጭ ሁኔታ ባረጋገጠ መልኩ ነው አፕዴት መሆን ያለበት ማረሻው። ይህንን ግንዛቤ ወስዶ ተጨባጭ ላለ ችግር ተጨባጭ መፍትሄ ሊሰጥ የሚችል መሆኑ ይህ ተረጋግጦ ወደ አርሶ አደሩ መቅረብ ያለበት አሁንም ከኔ እጅ ወጥቷል። ሀሳቡን ሳስቀምጠው ነገሩ ተሞክሮ ኢፌክቲቭ መሆኑ ሲረጋገጥ የግድ ለኔ መጥቶ የለበትም። ስለዚህ አሁንም ቢሆን ይሄም ቢሆን አቅም ያለው ይህን የመስራት ፍላጎት ያለው ቫሊዩ አድርጎ ገንዘብ ማግኘት ይችላሉ የሚል የግል ካምፓኒ ነው። መንግስት ብዙ ተቋሞች አሉት፣ ኢንጂነሪንግ ተቋሞች። እነዛ ተቋሞችም ይህን ካልሰሩ ምንም ሊሰሩ አይችሉም። ስለዚህ ይህን ነገርም አሁንም እነሱ ወስደው ወደ ተግባር ቢለውጡትና አርሶ አደሩ ቢጠቀምበት ቢሆን ነው የሚሻለው። የመስክ ምልከታ እንደነበር ነግረውኛል። የማረሻው በላይ መቼ ነበረ? የወሰደው ጊዜስ ምን ይመስል ነበር? የመስክ ምልከታው የተሰራው ይህንኑ የኔ ሀሳብ ወደ ምድር ወርዶ
በተደረገልኝ ድጋፍ በባለሙያዎች በፖሊቴክኒክ ባለሙያዎች ኮሌጅ ባለሙያዎች በተደረገልኝ ድጋፍ ተሰርቶ ነው ወደ መስክ ላይ ወጦ ሙከራ የተደረገው። እንዳልኩ ሙከራ ያደረግነው የጋሪ በቅሎ ያው የጎማ ሂደት ስለምታቀ ከሌላው ከብት ተሻለ ልምድ ስላላችሁ እሷን ተግራይተን ነው በሷ ነው ያደረግነው። እሱን ስናይ በጣም የሚገርም ነው ውጤቱ። ቅድም እንዳልኩ ሳይንስ ነው የተደረገው። መሬትን አንድ ጊዜ ወስደው ያለው ማርሻ እንዳለ ነው ወቅቶ የሚለው። ይሄ ደግሞ የተደራረበ ሌየር ነው መሬት ማለት። ስለዚህ ከፍተኛ የሆነ ጉልበት ይፈልጋል፣ ግን የምትጨረው ትንሽ መሬት ነው። ነገር ግን በስልት ወይም በዘዴ የመሬቱን ሌየር እያሽከረከርክ የመሬቱን ሌየር ማንሳት በሚችል ምቹ በሆነ ፔኔትሬት ካደረከው በኋላ ከዛ በኋላ ድግሩ ተከትሎ ሲገባ መሬቱን በቀላሉ የመክፈል አቅም ይኖረዋል። ፔኔትሬት የተደረገ መሬት ስለሆነ ማለት ነውና በጣም ውጤታማና አጥጋቢ ነበር። ሞባይል ሲስተሙን ልግባና እዛ ላይ ሲነበረው ነገር ምን ይመስላል? ገንዘብ ጄኔሬት ማድረግ የሚችል ነገር መስራት አለብኝ ከሚልና እነዚህ ባንኮችን ቴሌን ምናምን እዚህ ጋር ጥሩ የፋይናንስ አቅም አላቸው የሚሉ ነገሮችን ታርጌት ውስጥ በማስገባት እሳቤ ውስጥ ነው ይሄን ያመጣሁት። መነሻ የሆነኝ በወቅቱ አዲስ አበባ ነበር የምኖረውና አዲስ አበባ በጣም ብዙ ግሮሰሪዎች ሆናሉ፣ እነዚህ ሴብሎ ሻጬ ብርቱካን ምናምን ይሸጡ ይሆኑና ማታ ማታ በጣም ብዙ ሰዎች ብር ያስቀምጣሉ፣ 100 ብር 200 ብር ዴይ ቱ ዴይ። እና ይሄን ያለው መጨረሻ ላይ ግን በአመቱ ብሩን ሲወስዱት ብራቸውን ሲጠቀምበት የነበረ ነጋዴ ከ10 እስከ 15% ላስቀምጥኩበት እያለ ብር ይቆርጥባቸዋል። አንተ ሴቭ ስታረግ ኢንትረስት ነው ማግኘት ያለብህ። ነገር ግን እነሱ በብራቸውም ሰውየው ሲሰራበት ቆየ ኋላም ደግሞ ላስቀመጥኩበት ብሎ ከ10 እስከ 15% ይቆርጥባቸዋል። ምንድን ነው ችግሩ ትላለ እዚህ ጋር። ይህ አንፌር ነው፣ ልክ ያልሆነ ነገር ነው። ምንድን ነው ችግሩ ብለህ ስትይ ባንኮች በጊዜ የተገደቡ ናቸው። ሲዘጉ ባንኮች ሩቅ ናቸው አንተ ካለበት። አሁን ተስፋፍተዋል ይባላል፣ አሁንም ሩቅ ናቸው። ይህ ሁለት ሶስተኛ በወረፋ ይጨናነቃሉ። አራተኛ ብር ይዘህ ባንክ ቤት ገብተህ 100 ብር እቺ ትቀመጥልኝ ብሎ ማለት እንደ ማህበረሰብ ለኛ በጣም ሸም ነው። እነዚህ ሁሉ ችግሮች ናቸው። ሰዎቹ ማስቀመጥ እየፈለጉ ባንክ ውስጥ ገንዘብ እንዳያስቀምጡ ያደረጋቸው ማለት ነው። ስለዚህ ችግር እንዴት ነው የሚፈታው? እንጂ ግን እንዴት መፍታት ይቻላል? ሰዎቹ የሚፈልጉትን የብር መጠን በሚፈልጉት ቦታ ሆነው በፈለጉት ሰዓት እንዴት ሊያስገቡ ይችላል? ይህን መነሻ በማድረግ ነው ይህ የገንዘብ መቆጠቢያ ሲስተም ተግባር ላይ ያሉ አሁን ስራ ላይ ያለ የቴሌ ዩኤስኤስዲ ሲስተም አለ። የባንኮች ኔትወርክ ባንኮች ከዋናው ባንክ ጋር የሚገናኙበት ኔትወርክ አለ። የባንኩ ዳታቤዝ አለ። አሁን የኔን ያንተን አካውንት ፕሮፋይል መዝግቦ የያዘው ማለት ነው። ሞባይል ስልክ አለ። እዚህ ጋር የተጨመረው ምንድን ነው? አንድ ሂድን ነምበር ያለው የቁጠባ ካርድ እዚህ ጋር መሰመር ያለበት የቴሌ ካርድ አይደለም። በብሔራዊ ባንክ የተፈቀደ ገንዘብን ተክቶ ማገልገል የሚችል የተለያዩ የብር መጠኖች ያሉት ስውር ቁጥር ያለው ካርድ፣ እሱን በማሰራጨት ያንን ቁጥር ፍቀው ቅድም በነገርኩ ቀድሞ በተቀመጡ መስመሮች ውስጥ አልፎ ለባንኩ ዳታቤዝ እንዲደርስና ባንኩ ዳታቤዝ አቶ ከሊ አሁን ይህን ብራ ባንኩ ብሩ እንዴት ሊያገኝ ይችላል? ባንኩ ካርዱን ለቸርቻሪዎች ለአከፋፋዮች ሲሰጥ ቀድሞ ወስዶታል። የወሰደውን ብር ይሄ ብር ያቶ ከሌ ነው ይሄ ብር ያቶ ከሌ ነው እያለ ያንን ብር ነው ወደ እኔ ወደ አንተ አካውንት የሚያስገባው ማለት። ለምን ካርዱን ሲሸጥ ካርዱን ገዝተው የሚያሰራጩ የሚያተፋፍሉት ሰዎች ገዝተው ነው የሚወስዱት። ስለዚህ ብሩ ቀድሞ ገብቷል። ስለዚህ ያ ብር የማን ነው የሚለውን ያው እንዳልኩ የባንኩ ዳታቤዝ ሞባይል ባንኪንግ ዳታቤዝ ቀድሞ ሂድን ነበሩና የሰውየውን ፕሮፋይል ይዞ ስለነበር ያን ሂድን ነበር ምን ያህል ብር እንደያዘ ያውቃል፣ ማን እንደላከው ያውቃል። ለላከው ሰው ኮንፈርም እያደረገ የሚሰጥ ነው። ሌላው ብዙ ሰው ስልክ ቢጠፋ፣ አሁን ከስልክ ጋር ነው እያወራው ያለው፣ ስልክ ቢጠፋ ምናምን ስጋት ውስጥ ሊወድቅ ይችላል። ሰው አካውንት ውስጥ ያስቀመጡት ገንዘብ ስልክ ተጠቅሞ ይህ እዚህ ጋር ግን የሆነው ምንድን ነው
አንተ መጀመሪያ ስትመዘገብና ስልክህን አክቲቭ ስታስደርግ ብር ለማውጣት ስትፈልግ ይዘህ በአካል መቅረብ ያለብህን የአገልግሎቱ ተጠቃሚነትን የሚያሳይ ደብተር ፎቶግራፊ ያለበት ይሰጣል። ብር ለማውጣት በስልክ አይደለም ተዋጣው። ብር ለማውጣት በአካል ይደህ ደብተርህን ይዘህ ፕሮፋይልህ ታይቶ በዚህ አግባብ ነው ማንንም ሰው ከአካውንት ውስጥ ብር የሚያወጣው። በነዚህ በሁለቱም ስራዎች ላይ ያለፍክባቸው ሂደቶች ኖራሉና ያስተዋልካቸው ነገሮች ካሉ በዚህ አጋጣሚ ይጠቁ። እነዚህ ነገሮችን ከሰራ በኋላ አፕሩቭ መደረግ አለበት በተለያየ መንገድ። ኢትዮጵያ አምሮይ ንብረት እንዳለው ነው ማለት ነው። ሌሎች ዓለም አቀፍ ውድድሮች አሉ። እንደዚህ አይነት የፈጠራ በተለይ በአምሮይ ንብረት አስመዝግበህ የባለቤትነት መብት ካገኘ ዓለም አቀፍ ውድድሮች ላይ ትጋብዛለህ። ራሱ እየደወሉ ይጋብዙሃልና ትሳተፋለህ። እዛ ላይ በጣም ቻሌንጅ ትደረጋለህ። ቅድም ቴክኒካል ብዬ ለአንተ ስነግርህ ያልኳቸው ነገሮች ቴክኒካል በሆኑ ነገሮች በጣም ትጠይቃለህ። እና እኔ ምንድን ነው የማደርገው በአጭር ጊዜ ውስጥ ክህሎት መፍጠር ነው የምፈልገው ነገር ላይ ና መሰልጠን ይችላሉ። ችሎታዬም እሱ ነው የምፈልገው ነገር ላይ ቶሎ መሰልጠን ና ይሄ የምልህ ቴክኒኮችን ማስረዳት በጣም ኢንተርናሽናል የሆኑ በቴክኒክ የበሰሉ ሰዎች ናቸው የሚጠይቁ ና እሱን መታስረዳ ና እዛ ውድድር ውስጥ ትሳተፋለህ። ከዚህ ውስጥ አሁን የኢትዮጵያ ማነው የዓለም አእምሯዊ ንብረትና ኮሪያ አእምሯዊ ንብረት በጋራ ያዘጋጁት የፈጠራ ውድድር ነበር እና እዛ ፈጠራ ስራ ውድድር ላይ አቅርቤው ሁለገብ ሻማሽ ነው ማለት ነው። ቴክኒካሊ ብቁ በመሆኑ ዓለም አቀፍ አዋርድ ነው የሰጡኝ ማለት ነው። ከነሱ የመጣ ማለት ነው። ሌላው እንዳልከው በኢትዮጵያ ቴሌቪዥን ያስተላልፍ የነበረ የፈጠራ ስራ ውድድር ነበር። በእኛ ጊዜ ስንወዳደር 698 ሰዎች ነበር በሀገር አቀፍ ደረጃ የተወዳደር ነው። ከዛ ውስጥ አስሩ ነበር 150 ሺህ ብር የምንሸለመው። አገሪቱ አለኝ የምትላቸውን ባለሙያዎች ሰብስባ ከባንክ ከቴክኒክ ከምንና ከፍተኛ የሆነ ቻሌንጅ የነበረው ውድድር ነው። እዛ ውድድር ላይ አድገውም ቴክኒካሊ ብቁ በመሆኑ አስሩ አንዱ በመሆኑ 150 ሺህ ብር ሽልማት ያገኘሁበት ነው። ይህ ከብሔራዊ ባንክ ገንዘብ ወደ እኔ ትራንስፈር እየተደረገበት ማለት ነው። የኢትዮጵያ ሬዲዮና ቴሌቪዥን በጋራ ያዘጋጀው ውድድር ስለነበር በዛ ሰዓት እንትን ያለ እና በእነዚህ ሂደቶች ውስጥ አፕዴት ለማድረግ የተሻለ ነገር ለመስራት ታደርጋለህ። ነገር ግን የሚቀበልህ ከሌለ በተለይ ደግሞ እንደዚህ እየታወቅህ በሄድክ ቁጥር ብዙ ሰዎች አንተን ይመለከታሉ። ጥረት ግን ያሉ ያ ጥረት ግን ምድር ላይ ወርዶ ቢያንስ ያንተንና በዙሪያ ያሉ ሰዎችን ችግር ካልፈታ ይሄ ቦታ አድካሚ ቦታ ነው ወደ ትውልዱ የምታስተላልፈው። ይሄ በጣም ኬር መደረግ አለበት። በእርግጥ ይህን ስላልኩ ሰራሁ ያለ ሰው ስለመጣ ብቻ እሱ ዝም ብሎ እንትን ይባል አይደለም። በቃ እየታዩ ያንን ነገር ማንሳት፣ ያንን ነገር ስራ ላይ መዋል ትውልድ መቅረጽ ነው። እንደዚህ አይነት ስራ መስራት ቫልዩ አድ የሚያደርጉ ስራዎችን መስራት የተሻለ ኑሮ ያኖራል፣ የተሻለ ደረጃ ያሰጣል የሚል ነገር እንዲመጣ መንግስት እዚህ ጋር ትኩረት ሰጥቶ መስራት አለበት። መልካም አቶ አብዲ ሳይድ ጊዜውን ሰጠው እዚህ ስቱዲዮ ድረስ ጥሬን አክብረው ይህን የመሰለ ቆይታ ስላደረግን በተመልካቾች ስም ከልብ ነው የማመሰግነው። እኔም በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የዛሬው የእንግዳ ዝግጅታችን የእስካሁኑ የተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀት ሰለሞን አደላ ከካሜራ ባለሙያው ተመስገን ስሜነ ጋር በጋራ ሁኑ ወደ እናንተ አደረስን። ከአማራ ቴሌቪዥን ሌሎች ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልን።